ቅዱሳን እግዚአብሔር ቤተሰቦች እንደምን አላችሁ? ፓስተር ሚኪ ነኝ ከተቀባይ እግዚአብሔር ቃል አገልግሎት ቤተክርስቲያን። ዛሬ ደግሞ እግዚአብሔር በልብ ያስቀመጠውን ወቅታዊ መልእክት እንከፋፈላለን። ዛሬ ምን እንከፋፈልበት ሐሳብ ሁለተኛ ነገስት ምዕራፍ 4 ላይ ያለ ክፍል ነው። ሁለተኛ ነገስት ምዕራፍ 4 ሁለት የተለያዩ ታሪኮች አሉበት። እስከ ምዕራፉ መጨረሻ ስንሄድ ኤልሳ 3 ተአምራቶችን እግዚአብሔር በኤልሳ በኩል ያደረገበት ተአምር ነው የሰራው ተአምር ነው። የመጀመሪያው የነቢያት ሚስት የነበረች ባሏ የሞተባት ሴት ልጆቿን ባለዳ መጥቶ ሊወስድባት ሲል ኤልሳም ወደ ኤልሳ መጣጫዋ እግዚአብሔር ከዚህ እቺ ሴት ላይ ከመጣው የባለዳ ጫና እግዚአብሔር በኤልሳ በኩል አልፎ እቺን ሴት ነጻ አውጥቷታል። ስለዚህ የመጀመሪያው ተአምራት በዚህ መጽሐፍ በሁለተኛ ነገስት ምዕራፍ 4 ላይ መናገኘው በዚህ ሴት ላይ እግዚአብሔር በኤልሳ አልፎ ያረገው ተአምራት ነው። ሁለተኛ ደግሞ ሱነም አካባቢ ያለች ሱነም በሚባል ቦታ የምትኖር አንድ ሴት ነች። እቺ ደግሞ ልጅ የላትም፣ ልጅ በማጣት ችግር ውስጥ ነበረች። በኋላም ለኤልሳ መኖሪያ ቤት ሰጣው። ኤልሳም እሷ ቤት መኖር ከጀመረ በኋላ ለጊያዝ ምን እናደርግላት ብሎ ልጅ የላትም ብሎ እግዚአብሔር በ ኤልሳ በኩል አልፎ ለዚህ ሴት ልጅ ሰጥቷታል። ከዚህ በኋላ ግን በዚህ በሁለተኛ ነገስት ምዕራፍ 4 ከቁጥር 38 ጀምሮ ጌልጌላ መጥቶ ራብ ነበር ይላልና ከዛም በኋላ እግዚአብሔር በኤልሳ በኩል አልፎ የተትረፈረፈ ምግብ እግዚአብሔር ለነሱ ሰጥቷቸውና እነዚህ ሁሉ ተአምራቶች በዚህ የመጽሐፍ ቅዱስ ክፍል ላይ ተከናውነው እናገኛለን። ግን የመልእክቴ ዋነኛ ትኩረት ኤልሳ እነዚህን ተአምራቶች ባደረገበት በዚህ ታሪክ ውስጥ በጣም የተቃረነ ነገር እናያለን። ተቃርኖ በተቃርኖ የተሞላ ምዕራፍ ነው ሁለተኛ ነገስት ምዕራፍ 4። ኢዮትን ወይም በዚህ ምድር ላይ ያለውን ነገር በትክክል ልንረዳበት የምንችለው እውነት እዚህ ክፍል ላይ አለ። ኢዮት በዚህ ሁኔታ ነው የተቃኘው ወገኖቼ፣ ከዚህ ከሰው ውድቀት በኋላ ማለት ነው። አዳም እግዚአብሔር አትብላ ያለውን በልቶ ከወደቀ በኋላ ኢዮት በእንደዚህ አይነት ተቃርኖች የተሞላ ሆናለች። የመጀመሪያው በዚህ ታሪክ ላይ የምናገኘው ነገር የመጀመሪያዋ ሴት ባል ነብይ ነበረ። ይሄ ነብይ ሞቷል። ታሪኩ ሲጀምር ይሄ ነብይ ሞቶ ነው የሚጀምረው። ከዛ ግን እቺ ሴት ልጆች አሏት፣ ባሏ ግን ሞቷል። ባል የላትም፣ ባሏን በሞት ተነጥቃለች። እንደገና ደግሞ ልጆቿ ላይ ባለዳ ደግሞ መጥቶ ሊወስዳት ነውና ልጆች አላት። እና ልጆች ብቻ አይደለም፣ አሁን ይሄን ታሪክ ስንረዳ እቺ ሴት በባለዳ ሊወሰድባት ለነበረው ልጇ ምትከፍለው ገንዘብ እንደሌላት ከታሪኩ እንማራለን። የላትም፣ ልጇን ከዕዳ በዕዳ ከመወሰድ ነፃ ለማውጣት አቅም እንደሌላት ይሄ ታሪክ ይነግረናል። እንግዲህ በዚህ ታሪክ ውስጥ የምናገኘው ነገር ምንድን ነው? እቺ ሴት የኑሮ ችግር አለባት፣ የገንዘብ ችግር አለባት። ያ ብቻ አይደለም፣ ባሏ ሞቷል፣ ባሏ በሕይወት የለም። እንዲህ አይነት ነገር ውስጥ ነው የምትኖረው። ማለት አቅም የሌላት ሴት ነች፣ የኑሮ ችግር ያለባት ሴት ነች። እንደገና በዚሁ ታሪክ ውስጥ ደግሞ የሱነሟን ሴትዮ በምናይበት ጊዜ እቺ የሱነማ ሴትዮ ሀብት አላት፣ ገንዘብ አላት፣ ለኤልሳ የምትሰጠው ቤት አላት፣ ባሏ እርሻ አለው፣ ባሏ ሰራተኛ ነው። ስለዚህ ኑሯ በጣም የተስተካከለ ገንዘብ ያላት፣ አቅም ያላት፣ ችሎታ ያላት ሴት ነች። ያ ብቻ አይደለም፣ እችኛዋ ሱነማይቷ ልጅ የላትም። የልጅ ችግር አለባት፣ የልጅ ጉድለት አለባት። እንደገና እቺ ባሏ የሞተባት ሴት ደግሞ ልጆች አሏት። ተመልከቱ ሕይወት እንዴት በተቃርነው እንደሚሄድ። እቺኛዋ ልጆች አሏት፣ የሱነማ ሴት ልጅ አልወለደችም። እቺ የነቢይ ሚስት የነበረችው ሴት አቅም የላትም፣ ገንዘብ የላትም። እቺ ደግሞ ሱነማይቷ ሴት አቅም አላት፣ ገንዘብ አላት። የዚች የነቢያት ሚስት የነበረችው ሴትዮ ባሏን በሞት አጣለች። የዚች የሱነማይቷ ሴትዮ ባል ደግሞ በሕይወት አለ። የዚች የነቢያት ሚስት የነበረችው ሴትዮ ባል አገልጋይ የነበረ ነው።
የዚች የሱናማይቷ ሴትዮ ባል ደግሞ ሰራተኛ ነው። ማለት በጣም የተለያየ የህይወት ዘይቤ ያላቸው ሁለት ሴቶች በሁለተኛ ነገስት ምዕራፍ 4 ላይ በጋራ ተጠቅሰዋል። አንደኛዋ ከአቅም ጋር ያለች፣ አንደኛዋ ያላቅም ያለች። አንደኛዋ ልጆች ያሏት፣ አንደኛዋ ልጅ የሌላት። አንደኛዋ ባሏ የሞተባት፣ አንደኛዋ ባሏ በህይወት ያለ። ሁለት የተለያየ የህይወት ደረጃ ውስጥ ያሉ ሁለት ሴቶች ታሪክ በሁለተኛ ነገስት ላይ ታገኛላችሁ። በጣም የሚገርም ታሪክ ነው። እኔ በዚህ መነጽር ነው በዚህ ምድር ላይ ያለውን የህይወት ዘይቤ የማይመረደው። ያ ብቻ አይደለም፣ በዚህ መጽሐፍ ላይ ወይም በዚህ ክፍል ላይ ያለ ሌላ ተቃርኖ አንድ የሞተ ነቢይ ታሪክ አለ። የሴትዮዋ ባል ነቢይ ሞቷል። አንድ ደግሞ በህይወት ያለ ነቢይ አለ፣ ኤልሳ አለ። ኤልሳ እቺ ሴት መጣ ወደ ኤልሳ ጮች ይላል እና ኤልሳ በህይወት ያለ ነቢይ ነው። የዚህ ሴትዮ ባል ደግሞ በህይወት የሌለ የሞተ ነቢይ ነው። እንግዲህ በጣም የተራራቀ የህይወት ዘይቤ የያዘ የመጽሐፍ ቅዱስ ታሪክ ነው። በጣም የሚገርመው ነገር ምንድን ነው ካላችሁኝ፣ እቺ ባሏ የሞተባት ልጆች ያላት ገንዘብ ግን የሌላት እዳዋን እንኳን መክፈል የማትችል እንደገና በሌላ ታሪክ ደግሞ ልጆች የሌላት ልጅ የሌላት ባል ያላት ገንዘብ ያላት ሌላ ሴት። በሁለቱም ህይወት ውስጥ የምናየው ጉድለት አለ። ምን ማለት ነው? ገንዘብ ባላት ሴትዮ ታሪክ ውስጥ የምናየው ጉድለት አለ። ገንዘብ በሌላት ሴትዮ ታሪክ ውስጥ የምናየው ጉድለት አለ። ማለት ገንዘብ የሌላት ሴትዮ፣ የነቢይ ሚስት የነበረችው ሴትዮ ሁሉ ነገሯ ሙሉ አይደለም። ጥያቄ አላት። ጥያቄዋ የገንዘብ ለልጇ ዕዳ የምትከፍለው ነገር የሌላት ሴት ነች። እችኛዋ ደግሞ ገንዘብ አላት፣ ሀብት አላት፣ ግን በሀብትና በገንዘብ የማይገኝ ጉድለት በሕይወቷ። እችኛዋ ገንዘብ የላትም፣ በገንዘብ የሚመለስ ጥያቄ ግን በሕይወቷ። ማለት በዚህ ታሪክ ውስጥ በጣም ከፍ ያለች ሴትዮ፣ በገንዘብ ከፍ ያለች ሴትዮ፣ በገንዘብ ችግር ውስጥ ያለች ሴትዮ፣ የልጅ ችግር ያለባት ሴትዮ፣ ልጆች ያሏት ሴትዮ፣ ባሏ የሞተባት ሴትዮ፣ ባሏ በሕይወት ያለ ሴትዮ ታሪክ በአንድ በሁለተኛ ነገሥት ምዕራፍ 4 ላይ ተጽፎልናል። የሚገርመው እዚህ ምድር ላይ ያለ ሕይወት ወገኖቼ ምን አይነት ሕይወት ነው ብላችሁ ከጠየቃችሁኝ፣ ሰው ያለ ገንዘብ ቢኖር የሕይወትን ጥያቄ በሙሉ መልሶ መኖር አይችልም። ሰው ከሀብት ጋር ቢኖር የሕይወትን ጥያቄ በሙሉ መልሶ መኖር አይችልም። ማለት በገንዘብ የማይመለሱ በሀብት የማይመለሱ ጥያቄዎች እዚህ ምድር ላይ አሉ። ስለዚህ እችኛዋ ሁሉ የሞላላት ጉድለት የሌለባት፣ ያችኛዋ ሁሉ የሌላት ጉድለት ያለባት ሳትሆን ሁለቱም በሕይወታቸው ጉድለት ያለባቸው ሴቶች ታሪክ በዚህ በሁለተኛ ነገሥት ምዕራፍ 4 ላይ ተጽፎ እናገኛለን። ምንድን የሆነው? የሆነው እንደዚህ ነው። በዚሁ መጽሐፍ ላይ ያለ ሌላ ተቃርኖ፣ አንደኛዋ ሴት ወደ ኤልሳ መጣ ይችላል። ልጇን ከዕዳ የምታወጣበት ገንዘብ ፈልጋ ወደ ኤልሳ መጣ ይችላል። አንደኛዋ ሴት ግን ኤልሳ በበሯ በሚያልፍበት ጊዜ ይሄ እግዚአብሔር ሰው በእኛ ቤት በሚያልፍ ጊዜ መኖሪያ እናዘጋጅለት ብላ ለኤልሳ ቤት ለማዘጋጀት ተንቀሳቀሰች። ስለዚህ ወደ አንደኛዋ ሴት ኤልሳ በበሯ ሲያልፍ አስገባቸው፣ አንደኛዋ ግን ኤልሳ ጋር ሄዳ ጮች። ሁለት የተቃረነ ሐሳብ፣ በገንዘብ ሀብታም የሆነች ያለ ገንዘብ የምትኖር፣ ልጆች ያሏት ልጆች የሌላት፣ ባል ያላት ባሏ የሞተባት፣ በሁለቱም ሕይወት ውስጥ ጉድለት ያለ፣ በሁለቱም ሕይወት ውስጥ ክፍተት ያለባቸው ታሪኮች እናያለን። በጣም የሚገርመኝ በእነዚህ ሁለት ታሪኮች ውስጥ የሁለቱ ሴቶች ጉድለት እናያለን። በእነዚህ ሁለት ታሪኮች ውስጥ አንዷ የሌላትን ነገር አንዷ ይዛ እናገኛለን። ለምሳሌ የዚችኛዋ ታሪክ ባሏ ነቢይ የነበረባት ነቢይ የነበረው ሴት ታሪክ እዚች ጋር ባለ ነገር መፈታት ይችላል። እችኛዋ ገንዘብ አላት። የዚች ጥያቄ እዚች ጋር እናገኘዋለን።
እዚህ ጋር ደግሞ ልጆች እናገኛለን እቺኛው ደግሞ ልጅ ይላታል አንዱ ጋር ያለ ነገር ሌላው ጋር የለም አንዱ የሚፈልገው ነገር ሌላው ጋር አለ የሌላው ጥያቄ ሌላው እጅ ላይ አለ ነገር ግን በዚሁ የመጽሐፍ ቅዱስ ክፍል ላይ ወይም ታሪክ ላይ ምን እናያለን ሁለቱንም ኤልሳ ሲያገለግላቸው እናያለን ለሁለቱም ኤልሳ መልእክት ሲያመጣ እናያለን ለሁለቱም ኤልሳ ቃል ሲያወጣ እናያለን ምን ማለት ነው ሰዎች እዚህ ምድር ላይ ሲኖሩ በህይወት የሚገጥማቸውን ጉድለቶች በምንም አይነት ደረጃ ቢኖሩ በከፍታም ቢኖሩ በዝቅታም ቢኖሩ ኖሯቸውም ቢኖሩ ሳይኖራቸውም ቢኖሩ ለሁሉም ሰው እግዚአብሔር የሚያስፈልግበት ጉዳይ ግን አለ። እግዚአብሔር ለገንዘብ ብቻ አይደለም የሚያስፈልገን ይታወቃል። እግዚአብሔር በዋናነት ለሰው የሚያስፈልገው ለህይወት ነው። ግን ለህይወት የሚያስፈልግ እግዚአብሔር ከህይወት ባሻገር ላሉ የህይወት ጥያቄዎችም እግዚአብሔር ያስፈልጋል። እግዚአብሔር ለህይወት ጥያቄዎች ሁሉ መልስ እሱ እጅ ነው ያለው። ምን ማለት ነው? ለአንዷ ሴት ኤልሳም ያስፈልግ ለአንዷ ሴት ኤልሳም ያስፈልግ አይነት አይደለም። በዚህ ታሪክ ውስጥ ምን ነው? ለሁለቱም ሰዎች የግድ ኤልሳ አስፈልጊ ነው። በዚህ ታሪክ ውስጥ ምን ነው የመጀመሪያው ነገር ምንድነው? ኤልሳ ለሁለቱም ሴቶች አስፈልጊ ነበር። የዚችም ጉድለት የተሞላው በኤልሳ ቀባት ነው። የዚችም ጉድለት የተሞላው በኤልሳ ቀባት ነው። በከፍታ ምትኖሯም ሴትዮ ጥያቄ ያላት፣ በዝቅታ ምትኖሯም ሴትዮ ጥያቄ ያላት፣ ኖሯት ምትኖሮም ጥያቄ ያላት፣ ሳይኖራት ምትኖሮም ጥያቄ ያላት፣ የሌላትም ሴትዮ እግዚአብሔር ያስፈልጋታል፣ ያለችም ሴትዮ እግዚአብሔር ያስፈልጋታል። ስለዚህ ኤልሳ ሁለቱንም ሴቶች አገለገለ። የዚችኛውንም ጥያቄ የእግዚአብሔር ቅባት በኤልሳ በኩል መለሰ። የዚችኛውንም ጥያቄ የእግዚአብሔር መንፈስ በኤልሳ በኩል መለሰ። ሰዎች አንዳንድ ጊዜ በህይወታቸው በአንዳንድ ነገሮች ተባርከው ስናያቸው ያለ ጉድለት የሚኖሩ ይመስላሉ። ሰዎች የሆነ ነገር ኖሯቸው ስናይ ምንም የህይወት ክፍተት ያለባቸው አይመስለንም። ግን ሰው ሁሉ የህይወት ክፍተት አለበት። ጥያቄው ያንን የህይወት ክፍተት የሚዘጋው ማን ነው? መልሱ የህይወታችንን ክፍተትና ጉድለት የሚሞላው እግዚአብሔር ብቻ ነው። ስለዚህ ኤልሳ ለሁለቱም ሴቶች መጣ። ስለዚህ ባይብል ምን ይላል? የዚችኛውንም ነገር ኤልሳ አስተካከለ። የዚችን እዳ የምትከፍልበትን መንገድ ኤልሳ ሳያት፣ የዚችኛውንም ሴትዮ የልጅ ጥያቄ እግዚአብሔር በኤልሳ በኩል መለሰላት። የዚችም ጉድለት በኤልሳ ቅባት ሞላ። የዚችም ጉድለት በኤልሳ ቅባት ሞላ። እችም በኤልሳ ቅባት ከጥያቄ ነፃ ወጣች። እችም በኤልሳ ቅባት ከጥያቄ ነፃ ወጣች። ህይወት እንደዚህ ነው። በምንም ደረጃና በምንም ከፍታ ብንኖር ከጥያቄ ጋር ነው የምንኖረው። የሆነ ጉድለት አለ። ማንም ያላየው ይሆናል፣ ማንም ያልተረዳው ይሆናል። ግን ብንፈተሽ የሆነ ጉድለት ውስጣችን አለ። እግዚአብሔር የሚሞላው እግዚአብሔር የሚደፍነው የሆነ የህይወት ጥያቄ በህይወታችን አለ። በምንም ደረጃ ያለ ሰው፣ በምንም ልክ የሚኖር፣ በምንም ከፍታ የሚኖር ሰው ያለ ጥያቄ አይኖርም። ይህ ታሪክ ሲቀጥል የሁለተኛው የሱናማ ሴት ልጅ እግዚአብሔር በኤልሳ በኩል አልፎ ልጅ የሰጣት ሴት ልጅ ታሪኩ እንደሚቀጥለው ሞተ። ከሞተ በኋላ እቺ ሴት ወደ ኤልሳ ሄደች። ኤልሳም ይህን ነገር እግዚአብሔር ከኔ ሰውሮታል አለ። አብሮ መጣ እና እቺ ሴት ለባሏ መልእክት ስትልክ ባሏ ምንድነው የተፈጠረ ነገር አለ ሲላት፣ ምንም የተፈጠረ ነገር የለም ሁሉ ደህና ነው አለች። በዚህ ታሪክ ውስጥ የምናየው ነገር ይሄን በዚህ ታሪክ ውስጥ የምናየው ነገር ደና ያልሆኑ በሁለቱም ሴቶች ላይ የነበሩ ክፍተቶችና ጉድለቶች አሉ። ኤልሳ ግን ሁለቱንም ክፍተቶች እግዚአብሔር በኤልሳ በኩል አልፎ ሲሞላውና ደና ሲያረጋው እናያለን። በርግጥ የመጀመሪያውን ሴትዮ ታሪክ ስናይ የገንዘብ ጥያቄ ነው። ከሆነ ቦታ መገኘት ይችል ይሆናል፣ ግን ከሆነ ቦታ አላገኘችም። በኤልሳ ቀባት ነው የገንዘብ ጥያቄ የተመለሰላት። ጉድለቷን እግዚአብሔር በኤልሳ በኩል አልፎ ነው የሞላው። የዚችኛዋ ጥያቄ ግን በምንም አይነት መንገድ ሊፈታ የሚችል አልነበረም። ስለዚህ በህይወታችን ውስጥ ቀላል የሚመስሉ ግን ለኛ ቀላል ያልሆኑ ነገሮች አሉ። ልክ እንደዚችኛዋ ሴትዮ አሁን የዚችን ሴትዮ ችግር ስንሰማ የነቢያት ሚስት የነበረችው እንደ የገንዘብ ጥያቄ እኮ ነው፣ ከየትም ማምጣታ መሙላት ትችላለች። ግን ለሷ ቀላል የነበረ ጥያቄ አይደለም። አንዳንዴ ቀላል የምንላቸው ጥያቄዎች ለኛ ግን ቀላል ላይሆኑ ይችላሉ። እችኛዋ ሴት ግን ልጅ ጥያቄ ስለሆነ ልጅ በምንም መንገድ ልታገኝ አልቻለም እግዚአብሔር ካልሰጣት። ምን ማለት ነው? በፍጹም በእኛ ችሎታ ማይሞላና ነው በእኛ ችሎታ ሊሞላ የሚችል የሚመስል ግን የማይሞሉ ነገሮች አሉ ማለት ነው። ምንድን ነው በዚህ ታሪክ ውስጥ የምናየው የመጨረሻ ነገር? የሁለቱንም ጥያቄ እግዚአብሔር በኤልሳ በኩል አልፎ ደህና አደረገው። የሁለቱንም ችግር እግዚአብሔር መጥቶ ፈታው። የሁለቱንም ነገር እግዚአብሔር መጥቶ አስተካከለ። እግዚአብሔር ብቻ ሲመጣ የሚሞሉ የሚስተካከሉ ነገሮች አሉ።
እኛ ወደ እግዚአብሔር በእምነት ስንቀርብ እግዚአብሔር የሚያስተካክላቸው የሚሞላቸው ነገሮች አሉ። ስለዚህ ዛሬ እንደዚህ ታሪክ ማለት ነው እግዚአብሔር በምንም አይነት የህይወት ሂደት ውስጥ ብትኖሩ እኔ ምንም ጥያቄ የለኝም ሁሉ ነገር ሙሉ ነው የምትሉ ሰዎች በርግጠኝነት ነግራችኋለሁ ጥያቄ አላችሁ። ለምሳሌ አብርሃምን መጥቀስ ይችላል። አብርሃም እግዚአብሔር ብዙ ነገር የሰጠው ሰው ነው። በብዙ የተባረከ ሰው ነው። ሀብታም ሰው ነው። ዘፍጥረት ምዕራፍ 24 ላይ ኤሌዘር ርብቃን ለማምጣት ሄዶ ስለ አብርሃም ሲናገር እግዚአብሔር ጌታዬን ባለጠጋ አደረገው ባረከው አለ። በጣም የተባረከ ሰው። ግን ዘፍጥረት ምዕራፍ 15 ላይ እግዚአብሔር እኔ ላንተ ጋሻ ነኝ ሲለው ጌታ ሆይ እኔ እኮ ያለ ልጅ እሄዳለሁ አለ። ስለዚህ ያለ ልጅ ስለዚህ ያለ የምንላት ቃል ጉድለትን አመልካች ቃለች። ያለ ልጅ እሄዳለሁ ምን ማለት ነው? ሀብት አለኝ፣ ገንዘብ አለኝ፣ ከብት አለኝ፣ ጎተራዬ ሙሉ ነው፣ ግን ያለ ልጅ እሄዳለሁ። እና ሁላችንም ሕይወት ውስጥ ያለ ምንላት አለች፣ ዳሽ ነች። ከያለ በኋላ ያለው ቦታ ዳሽ ነው። የአብርሃም ልጅ ነው። ያለ ልጅ የአብርሃም ነው። የእያንዳንዳችን ያለ ግን አለ። ለምሳሌ ፓስተር ሚኪ በሕይወቱ እንትን አለው ግን ያለ የሚለው የሆነ ነገር አለ። እያንዳንዳችን እንትን አለኝ ያለ የምንለው ነገር ግን አለ። ለምሳሌ ወደ እነዚህ ሁለት ሴቶች ይህን ታሪክ ስመልሰው አንደኛዋ ያለ ገንዘብ ስለሄደች ባለዳ ልጆቿን ሊወስድ ነበር። አንደኛዋ ገንዘብ አላት ያለ ልጅ ነበር የምትሄደው። እግዚአብሔር ይሄን ዳሿን ሞላላት። ይሄ ያለ ዳሽ። ስለዚህ አብርሃም ምን አለ? ያለ ብሎ ዳሽ። ስለዚህ አብርሃም ዘፍጥረት ምዕራፍ 15 ቁጥር 2 ላይ ያለ ልጅ እሄዳለሁ አለ። ምን ማለት ነው? አብርሃም ለእግዚአብሔር ያለ ልጅ እሄዳለሁ ባለበት ጊዜ ያለ ልጅ ያለው ነገር በዛ ጊዜ ዳሽ ነው። ወገኖቼ ልክ ትምህርት ስንማር ጥያቄ ይጠይቁንና ከዛ ዳሽ ያረጉታል። እዛ ዳሽ ላይ እኛ እንድንሞላ ማለት ነው። መልሱን ተማሪው እንዲሞላ ጥያቄ ተጠይቆ ዳሽ ሙላ ይባላል። ስለዚህ ጥያቄውን ተማሪው ዳሹን ያይና ከአረፍተ ነገሩ ተነስቶ ዳሹን ይሞላል። የዛሬ መልእክት ይሄ ነው። እግዚአብሔር ብቻ የሚሞላው የህይወት ዳሽ አለ። ያለ እግዚአብሔር የማይሞላ የህይወት ዳሽ አለ። ለምሳሌ ሁለተኛ ነገሥት 4 ላይ የተነሳውበት ታሪክ ያቺ ገንዘብ ያጣችው ልጇን ባለዳ ሊወስድባት የነበረችው ሴት ያለ ገንዘብ ትሄድ የነበረችው ሴት ወደ እግዚአብሔር ወይም ወደ ኤልሳ መታ ጮዋ ነው ያንን ዳሽ እግዚአብሔር በኤልሳ አልፎ የሞላላት። ያቺ ደግሞ ገንዘብ ያላት ሴት ልጅ የላት። ስለዚህ እሷ ያለ ልጅ ነው የምትሄደው እንደ አብርሃም። እችኛዋ ያለ ገንዘብ ነው የምትሄደው፣ እችኛዋ ያለ ልጅ ነው የምትሄደው። የዚች ዳሽ ልጅ ነው፣ የዚች ዳሽ ገንዘብ ነው። ስለዚህ ይሄን ዳሽ ለምንድን ነው እቺ ሴት ተሯሩጣ ማትሞላው? ለምን ኤልሳ ጋር መምጣት አስፈለጋት? ለምን ጎረቤት ጋር ዞር ዞር አትልም? ካስታወሳችሁ ኤልሳ እኮ ሄደሽ ከጎረቤቶችሽ ማድጋ ተዋሽ ብሏታል። ማድጋ የተዋሴ ሴትዮ ምን አለ ገንዘብ ሄዳ ብትጠይቅ? ይቻላል እኮ ማድጋ እንደለመነች ገንዘብ ሄዳ ብትለምን። ግን ምናልባት አይዶኖ ለምን እንደሆነ አላቅም፣ ገንዘብ ኬትም ልታገኝ አልቻለችም። የእሷን ዳሽ ሰውም ሊሞላው አልቻለም፣ ራሷም ልትሞላ አልቻለችም ዳሿን። እችኛዋም የሊጥ ዳሿን ራሷም ልትሞላ አልቻለችም፣ ማንም ሊሞላላት አይችልም። ልክ እንደዚህ ሁላችንም የህይወት ዳሽ አለን፣ እኛ ልንሞላው የማንችለው ዳሽ። እግዚአብሔር መጥቶ ያንን ዳሽ ካልሞላው ማንም ሰው ያንን ዳሽ ሊሞላላችሁ የማይችለው ዳሽ አለ። በጣም የታወቃችሁ ሰዎች ብትሆኑ ዳሽ አላችሁ። በጣም የተማራችሁ ብትሆኑ ምናልባት አንዳንዱ እንደውም ረዥም ዳሽ ነው የሚኖራችሁ። ምንም ነገር የሌላችሁ ሰዎች ካላችሁ የሆነ ዳሽ አላችሁ። በህይወት ውስጥ ዳሽ የሌለው ሰው የለም። ግን ጥያቄ ይሄ ነው፣ እኛ የማንሞላው ዳሽ። አብርሃም ገንዘቡም ሀብቱም ምኑም የማይሞላው ዳሽ ነበረበት ያለ ልጅ። ዛሬ ያለ ምንድን ነው እየሄዳችሁ ያላችሁት? ያለ የምትሉት ነገር ምንድን ነው? ያለ ስራ ነው የምትሉት? የእናንተ ዳሽ ስራ ነው? ያለ ጓደኛ ነው? ያለ ሰው ዳሻችን ሰው ነው? ያለ ራእይ ዳሻችን ራእይ ነው? ራእይን የሌለን ራእይን የጠፋብን ያለ ራእይ ነው ምኖረው ነው ምንለው? ምንድን ነው የጎደለን የሌለን ዳሻችን ምንድን ነው? ይህንን መልእክት ለእናንተ እናገራለሁ። እቺ ያለ ገንዘብ የምትሄደዋ ሴትዮ
ዳሽዋን ባዶ ስፍራዋን እግዚአብሔር በኤልሳ አልፎ እንደውም የሷ ዳሽ ከሚፈልገው በላይ ነው የሞላው። እግዚአብሔር በኤልሳ አልፎ ሸጣ ከፍላ ለሷና ለልጆቿ መተበላው የተረፈ ነገር ነው የሰጣት። አንዳንዴ ዳሻችሁን እግዚአብሔር በዳሹ ልክ አይደለም በተትረፈረፈ ነገር መሙላት ይችላል። በበዛ ነገር እግዚአብሔር መሙላት ይችላል። ዳሻችሁን እግዚአብሔር ከፍላጎታችሁ በላይ መሙላት ይችላል። ባይብልን ሂዱና አንብቡት። ሁለተኛ ነገስት ምዕራፍ 4 ላይ ዳሿ ያለ ልጅ ምትለዋል ቦታ ዳሹን ያለ ዳሽ ልጅ ምትለዋን ቦታ እግዚአብሔር በልጅ ሞላው። የአብርሃም ዳሽ በይስሐቅ ተሞላ። ያሃና ዳሽ በሳሙኤል ተሞላ። ከዛም በኋላ ሌሎች ልጆች እግዚአብሔር ሰጣት። እግዚአብሔር የብዙ ሰዎችን ዳሽ ባዶ ስፍራ ሲሞላ ነው የኖረው። ዛሬ መልእክቴ ይሄን ወገኖቼ እግዚአብሔር ባዶ ዳሻችሁን ይሞላዋል። ያለ ብላችሁ ዳሽ ያረጋችሁትን ነገር እግዚአብሔር ብቻ የሚሞላውን ነገር እግዚአብሔር ይሞላዋል። ዳሻችሁ ዳሽ ብቻ ሆኖ አይቀርም። ያለ ልጅ ሄዳለሁ ያለ አብርሃም ያለ ልጅ ሄደ እንጂ ያለ ልጅ አልሞተም። ያለ ልጅ የኖረችው ሴትዮ ያለ ልጅ ኖረች እንጂ ያለ ልጅ አልሞተችም። ያለ ገንዘብ የነበረችው ያለ ገንዘብ ኖረች እንጂ ያለ ገንዘብ አልሞተችም። የሁሉም የህይወት ዳሽ በእግዚአብሔር ተሞልቷል። መልእክቴ ይሄ ነው፣ የህይወት ዳሻችሁን እግዚአብሔር ይሞላዋል። ዳሼ ዳሽ ብቻ ሆኖ አልኖርም፣ ዳሼ ዳሽ ብቻ ሆኖ አልሞተም። ግን እርግጠኛ ሆኜ የምነግራችሁ ዳሻችሁ በእናንተም አይሞላም፣ በምታውቋቸውም አይሞላም፣ በገንዘብም አይሞላም፣ ባላችሁ ነገር አይሞላም። የግድ እግዚአብሔር ለዳሻችሁ ያስፈልጋችኋል። ስለዚህ ሁለት ነገሮችን በዚህ መልእክት ከያዛችሁልኝ ይበቃኛል። አንደኛ ሁሉም ሰው ዳሽ አለው የሚለውን አትርሱ። ያቺ ያለ ገንዘብ እሄዳለሁ ምትለዋ ልጆቿ በዕዳ ሊወስዱ የነበረች ሴትዮ ያለ ልጅ ግን አልነበረችም፣ ልጅ አላት። እቺ ደግሞ ያለ ልጅ እሄዳለሁ ምትለው ሴትዮ ገንዘብ አላት። እቺ ባሌ ሞቷል ምትለው ሴትዮ እቺኛዋ ባሏ አለ። ያ ማለት እዚሽ ጋር ዳሽ የሆነው ነገር እዚሽ ጋር መልስ ነው። እዚሽ ጋር የሌለው እዚሽ ጋር አለ። እዚሽ ጋር የጎደለው አያችሁ፣ ሰው የተለያየም ቢሆን የህይወት ዳሽ አለው። እላይ ያለ ሰው የራሱ የሆነ የህይወት ዳሽ አለው። እታች ያለ ሰው የራሱ የሆነ ዳሽ አለው። ያለ ዳሽ የሚኖር ሁሉ ነገር ሞልቶለት የሚኖር ሰው አታገኙም። ግን መልእክቴ ይሄ ነው፣ ያለ ስራ ነው፣ ያለ ሰው ነው፣ ያለ ራእይ ነው፣ ያለ ገንዘብ ነው የምትንቀሳቀሱት፣ ያለ ሰላም ነው፣ ያለ ደስታ ነው። እግዚአብሔር ያለ ብላችሁ የሰራችሁትን ዳሽ እግዚአብሔር ይሞላዋል። ይህን መልእክት በኢየሱስ ክርስቶስ ስም ለእናንተ አስተላልፋለሁ። ያላችሁ በኢየሱስ ስም በእግዚአብሔር ይሞላል። ያለ ብላችሁ የምታዝኑበት አብርሃም በጣም በአዘን ነው የተናገረው፣ በጣም በትካዜ ነው የተናገረው። እግዚአብሔር ወይ ምን እንዲህ ትለኛለህ? እኔ እኮ ያለ ልጅ አንዳንድ ጊዜ እኔ ለአንተ ጋሻ ነኝ ብሎት እኮ ያ ጋሻነቱ ሁሉ አልሰማ አለው። ለአንተ ጋሻ ነኝ ያለው ሁሉ በቃ ምንም ሚኒንግለስ ሆነበት፣ ትርጉም አጣ። ለምን? ይሄኛው ዳሽ ለአብርሃም ገዝፎ ታይቶታል። አንዳንዴ ብዙ ነገር ኖሯችሁ ከዛ ነገር ይልቅ ዳሻችሁ ነው ጎልቶ የሚታያችሁ። ያ ሁሉ አይሰማችሁም፣ እያላችሁ አይታወቃችሁም። ለምን? ዳሻችሁ ላይ ያለው ችግር ጎልቶ ስለሚታያችሁ ያላችሁ ሌላ ነገር በሙሉ ትርጉም አርባ ያደርግባችኋል። መልእክቴ ግን ይሄ ነው፣ እግዚአብሔር ዳሻችሁን ይሞላዋል። ዳሻችሁ ምንም ይሁን፣ ዳሻችሁ ምንም ያክል ጊዜ ቆይ፣ እግዚአብሔር ያለ የምትሉትን ነገር ይሞላዋል። ምክንያቱም ሁለተኛ ነገሥት 4 ያነበብኩላችሁ ታሪክ የሁለቱም ሴቶች ዳሽ ተሞልቷል። ዘፍጥረት 15 የአብርሃም ዳሽ ተሞልቷል። ሌላም የመጽሐፍ ቅዱስ ክፍል ብትሄዱ የሰዎች የጥያቄ ዳሽ ተሞልቷል። ፈውስ የሚፈልጉ ሰዎች እግዚአብሔር ዳሻቸውን የፈውስ ጥያቄያቸውን ያንን ዳሽ ሞልቶታል። ስለዚህ ልክ እንደ ተማሪ አንድ ተማሪ አስተማሪ የጠየቀውን ጥያቄ አስተማሪ አይመልስለትም። ተማሪ እስከሆነ ድረስ የአስተማሪውን ጥያቄ የራሱ ተማሪ ነው የሚመልሰው። እግዚአብሔር ግን እኛ እንደ ተማሪ እሱ እንደ አስተማሪ ሆነን የህይወት ጥያቄ ዳሻችንን ማለት ነው ያንን ዳሽ ልክ እንደ አስተማሪ እኛ ሞልተን ወረቀቱን እስክንሰጠው ድረስ አይደለም እግዚአብሔር የሚጠብቀው። አስተማሪ ያንን ዳሽ ቦታ የፈተና ጥያቄውን ዳሽ ተማሪው ሞልቶ እስኪሰጠው ቆሞ ይጠብቃል። እግዚአብሔር ግን እንደሱ አይደለም። የህይወት ጥያቄ ዳሹን ራሱ አስተማሪው እግዚአብሔር መጥቶ ሞልቶ አርሞልን ራይት ናችሁ ብሎ ራሱ ወረቀቱን ይወስደዋል። ያለ የምትሉትን ነገር እግዚአብሔር ይሞላዋል፣ ያስተካክለዋል። እግዚአብሔር ያንን ነገር መልክ ያስይዘዋል። በኢየሱስ ክርስቶስ ስም አምናለሁ ያላችሁ ይሞላል። ያለ ብላችሁ አትሞቱም። ያለ ያለ እያላችሁ አትሞቱም። ሁሌ ያለ እያላችሁ አትኖርም። የሆነ ጊዜ ያላችሁ ይሞላል። አብርሃም እድሜ ልኩን ያለ እያለ አልኖርም። ዘፍጥረት 15 ላይ ያለ ልጅ ሄዳለሁ አለ። ከዛ 16 17 18 19 ያለ እያለ አልኖርም። ያለ እንትን ያለ ስራ ያለ ገንዘብ ያለ ምናምን እያላችሁ ሁሌ ያለ እያለን አልኖርም። የሆነ ቦታ ያላችን ይቀየራል።
የሆነ ቦታ ያለ ምንለው ነገር ይቆማል። ምናልባት ሌላ ያለ ይፈጠራል እንጂ የመጀመሪያ ያለ ሚለው ጥያቄያችን ይመለሳል። እግዚአብሔር ያለ ስራ ለምትሄዱ የስራ በር ይክፈት፣ ያለ ሰላም ለምትሄዱ ሰላም ያምጣ፣ ያለ ስራ ለምትኖሩ ስራ ያምጣ፣ ያለ ጤና ለምትኖሩ በኢየሱስ ክርስቶስ ስም እግዚአብሔር ጤና ያምጣ፣ ያለ ደስታ ለምትኖሩ በኢየሱስ ስም እግዚአብሔር ደስታ ያምጣ፣ ያለ ራይ ለምትኖሩ ሰዎች እግዚአብሔር የህይወት ራይ ይስጣችሁ፣ ያለ ዓላማ ለምትኖሩ የህይወት ዓላማን ማግኘት ይሆንላችሁ፣ ያላችሁ ምንም ይሁን ምንም በኢየሱስ ስም በእግዚአብሔር ይሞላ። አምናለሁ እግዚአብሔር ያላችሁን ይሞላል በኢየሱስ ክርስቶስ ስም አሜን። አባት ሆይ ዛሬ እንደተናገርከው ቃል ይህን ፕሮግራም ለሚከታተሉ በሙሉ የህይወታቸውን ያለ ጥያቄ እንድትመልስ፣ የህይወታቸው ዳሽ እንዲሞላ፣ የህይወታቸው ክፍተት እንዲሞላ እግዚአብሔር ሆይ አዳምን በኤደን ገነት አይተከው ብቻውን ይሆን ዘንድ መልካም አይደለም ብለ ረዳት እንደሰጠው ለህይወት ጉድለት ሙላት የሚሆን ነገር እንድሰጣቸው በኢየሱስ ክርስቶስ ስም ጸልያለሁ። ይህ ቃል ለብዙዎች ፈውስ እንዲሆን፣ ለብዙዎች ለውጥ እንዲሆን፣ ለብዙዎች መባረክ እንዲሆን ጸልያለሁ። ይሄ ቃል በኢየሱስ የሚጨበጥ ይሁን፣ የሚዳሰስ ይሁን፣ ያለ የሚሉት ነገር ይሞላ። የህይወት ዳሻቸው በህይወት ፈተና ጥያቄ ውስጥ ላሉ ሰዎች የጥያቄያቸው መልስ ካንተ ዘንድ ይምጣ በኢየሱስ ክርስቶስ ስም አሜን።